بهجة منجستو يتدنققون زيغوج بمريت لا يميغن بود قوامي نبرت هجاوي وسانيه لا يلت ييزوتا مبت كلكلانا حالا في النتني من ملكت مرجانا ييزوتا كارتا عط امرو يازا وقتاوي يمريت يزوتا مرجانو كاداستر بزاريو مسانادواتشن بأداما كتما تغينتن يكاداستر سرعاتن قاينتنال كادستر من النت كذي بفيتين بروت بزو إيشو تشارلو عند ليز سيانة ساتشوين برو عند شو من دنو عند منجستم بتكي كل مريتون كتروي ما وكنا يا ماستر دادر قد فتوش سلالو ولا تنيا دمو هزبون لما قلقل سبيشالي كتموش داي overlapوش يساو فايل ما تفهات نسو ما استناقر يهي تشجر سلوهنا يجد كادستر يفعل لقال مرة نعم سجنالي سلامتاچو زياوني مني گنيبت يي اداما كتما استادادر وانا بيرو مزگبيت وست نو كازي بفيت ينبرو مزگبيت اون زي گام متايوت كازي بفيت ينبروت كتما كتما سرتچ بوالا مبتي فطاريو وي دمو مريت استادادن بزاينياو گزي ينبرو كما زگاجا يتسطون كارتا مولو لمولو يي نواريون فايلاچون اسكان يارگ نو اسكان ارگن ود سوفت كوبي يقير نو مولو لمولو مارن ገናቱም ከዚህ በፊት ህዝቡን ሲያማርር የነበረው ጥያቄ አንድ ፋይላችን ጠፍቷል ማግኔት አልቻለም ለሰርቪስ አልተገኘም የሚሉት ጥያቄዎች ስለተነሱ ለካድስተር ደግሞ መጀመሪያ እነዚህ ሶፍት ኮፒዎች መቀየር አለባቸው ስለዚህ እንደ አዳማ ያለ ነው 117488 ፋይሎች ውስጥ እስካሁን አሁን ያለውት ያለ ነው 18ቱን ቀበሌ ጨርሰን 6 ክፍለ ከተማ አለን እሱንም እስካን አርገን ጨርሰን አሁን የዋና ቢሮ ብቻ ነው የቀረው አሁን 96% ላይ ነው 12500 ላይ ደርሰናል ማለት ነው እዚህ ጋር ሁለት ነው የምንጠቀምበት አንደኛው እስካኑን ሰርቨር ላይ እናስቀምጣለን ክፍለ ከተማዎቹ አክሰስ አርጎ ይጠቀሙበታል ዛው ሆኖ የራሳቸውን ሁለተኛ ደግሞ ለካደስተር እንጠቀማለን ከካደስተር ውጪም ደግሞ መስገድ ቤቱ ወይ ደግሞ የሚበጣው ለአገልግሎት የሚፈልግበት የሰው ፋይል ሃርድ ኮፒውን ብቻ ሳይሆን በሶፍት ኮፒ በቀላል የምናገኝበት ሜቶድ ነው እኛው ክፍል ደግሞ እዛ ጋር በስካን ፋይሎቹ ዲኤምኤስ እና ፋይል ሼር ላይ የተቀመጡትን ሙሉ አክሰስ አድርገን ፕሪንት የምናደርግበት ነው ማለት ነው። አሁን እዚህ ጋር ይሄ የምታዩት እቺ ቢጫ ፋይል ላይ መጀመሪያ የአንድ ባለ ጉዳይ በካደስተር ተቀይሶ ይመጣል ሳይት ላይ በማንሶች እነሱ ቀይሶ ካመጡ በኋላ እዚህ ጋር መብት ፈጣሪው ደግሞ መሬት ቢሮ የነበረውን ፋይል ትክክለኛነቱ ይረጋገጥና ከኦንላይን ሲስተም ላይ ስላልን እነሱ ደግሞ ይሄንን ያረጋግጣሉ ማለት ነው። እዚህ ክላስ ውስጥ የሚሰራው የይዞታ መረጋጋጫ ነው ታች እንዳያችሁት መጀመሪያ እስካን ተደርጎ የተቀየሰ ማለት ነው ተቀየሰ ይመጣል እስካን ተደርጎ ከፋይሉ ባለ ጉዳይ ፋይል ጋር ከተያያዘ በኋላ እዚህ ጋር ይመጣል እነሱ ደግሞ የይዞታን ነው የሚያረጋግጡት ማለት ነው ከውጭ ከሳይት ይመጣና ባለሙያዎች ያመጡት እዚህ ፋይል ውስጥ ያለው ቢሮ በትክክል መሰራቱና አለመሰራቱን ወይ ደግሞ የኖርቲንግ የተለያዩ ኢረሮች እንዳይኖሩ ትክክል ፐርፌክት መሆኑን እነሱ ካረጋገጡ በኋላ ባለሙያዎቹ ችግር ካለበት እንደገና ወደ ሳይት ተመልሶ አስተካክላል ከከተማ አስተዳደር ፕላኑ ጋር አንዳንድ ቦታዎችን እንዲቀርም ስለሚኖር ከዛ በኋላ እነሱ ካረጋገጡ በኋላ ቀጥታ ወደ ሲስተም ምዝገባ የመጀመሪያ ምዝገባ አለ ወቀጣይ ክላስ እናሳያችኋለን ወደዛንም ያስተላልፉት ማለት ነው። እዚህ ክፍል የምናገኘው የይዞታ መረጋገጫው ከተረጋገጠ በኋላ ወደዚህ ደግሞ ይተላለፋል ማለት ነው። እዚህ ተላልፎ ምንድነው የምንደረገው የመጀመሪያ ሬጂስተር ይደረጋል ወደ ሲስተም የካደስተር መዝገቤት እዚህ ውስጥ ይገባል። እዛ ያለው ስራ ሙሉ ለሙሉ ካለቀ በኋላ ከዚህ በኋላ ወደ ሲስተም የማይግሬት የመሆን ነው። እዚህ እንደ አዲስ ይመዘገብና ለባለ ጉዳዩ እንደ አዲስ ለካደስተር መዝገቤት ሬጂስተር ይደረጋል ማለት ነው። ምዝገባ ከተደረገ በኋላ የዚህ የካደስተር መዝገቤት ውስጥ ከተመዘገበ በኋላ የመጀመሪያ ምዝገባው እዚህ ወደ ሲስተሙ ከገባ በኋላ የዚህ ካርታው የኦንላይን ነው የሚወስደው ማለት ነው። እንደ ከተማም ሙሉ ለሙሉ በኢንሳይት ተሰራው ከተማ ልማት ሚኒስቴር በተሰጠው ወደ ሲስተም ይገባል። ሲስተሙ ላይ ባለቤቱ የትም ሆኖ ፋይሉን ማንቀሳቀስ ይችላል ግብሩን መገበር ይችላል
እንደዛ ሆኖ የማይ ተሰላለሩም ቤቱና የፐርሲሉ ምን ላይ እንደሆነ በየጊዜው አፕዴት ኢንፎርሜሽን ምጭ ከኖሩል ሊያግ ይችላል ማለት ነው። መጨረሻ የካዲስተር ካርታ እዚህ ነው ፕሪንት የሚደረገው ሙሉ ከሳይት ጀምሮ እዚህ ጋር ይዞታ ማረጋጋጫው ማስተላልፈው ሁሉም ነገር ካለቀለት በኋላ የባለ ጉዳዩን መጀመሪያ የነበረው ካርታና አሁን የተሰራው በከተማ አስተዳደር ፕላኑ መሰረት አንድ ላይ ከታየ በኋላ እዚህ ካርታ ይሰጣል ማለት ነው። የሚሰጠው ካርታ ደግሞ ለየት ይላል። ለየት የሚያደርገው ምንድነው? አንደኛው ሰርቨር ላይ ነው የሚገባ በሲስተም የተሳሰረ ነው። ሁለተኛ ባርኮድ የራሱ ባርኮድ አለው። ሶስተኛ ደግሞ ቀልጣፋ ነው። አሁን አንድ ባለ ጉዳይ መጥቶ ለማግኘት የትኛውም ሆኖ በኮድ ስለሚገባ አይጠፋበትም፣ ፋይሉ አይጠፋበትም፣ ሰው ኦቨርላፕ አይሰራበትም። ሶስተኛ ደግሞ እንደፈለገ ገቢውን ክፍያ የሚጠብቅበትን ግብሩን የፈለገበት ቦታ ሆኖ መክፈል ይችላል። ድካም ይቀንሳል። ሶስተኛ ደግሞ ለቀጣይ ስራ ለምሳሌ ወደ ሌላ ሰው ማሳለፍ ቢፈልግ በቀጣይ እዚው ሲስተም ላይ ስላለ እዚው የሚናስተናገድበት ይሆናል። ሚኒስቴር መስሪያ ቤቱ በተለያዩ ከተሞች ላይ ህጋዊ የካዳስተር ስርዓትን ተግባራዊ በማድረግ በሀገር አቀፍ ደረጃ የአገልግሎት አሰጣጡን በማፋጠን በከተሞች ህጋዊ ካዳስተርን በመገንባት የመሬት ምዝገባ ስርዓትን እየከወነ ይገኛል። ከተማና መሰረተ ልማት ሚኒስቴር ውስጥ የመሬትና ካዳስተር ሚኒስትር አስፈጻሚ ስር ሰፋፊ ስራዎች አሉ። ከዚህ ስራ ውስጥ እንግዲህ አንዱና ትልቁ ምንለው ስፔሻል የመሬት ምዝገባ ስራው ነው። እዚህ ላይ እንግዲህ በባለፈው 6 ወር አቅደን የነበረው ኦቨርኦል በአመት ደረጃ አቅደን የነበረው ወደ 400 ሺህ ይዞታዎችን ለመመዝገብ በቅድ ይዘን ነበር። ከዛ ውስጥ ወደ 64 በመቶ የሚሆነው ለማከናወን ችለናል። ዝግጅት ምዕራፍ ወቅት ላይ ሰፋፊ ስራዎችን የስልጠና ግንዛቤ ማስጨበጥና አጠቃላይ ከተሞችን ከማዘጋጀት አንፃር ሰፋፊ ስራዎችን ሰርተናል። እንግዲህ በእኛ በኩል ድጋፎችን አድርገናል፣ ስልጠናዎችን ሰጥተናል። የመሳሪያ ድጋፎችን፣ የኢሳ መሳሪያ ድጋፎችን፣ የኦርቶፎቶ ለቅድመ ዝግጅት የሚሆኑ ነገሮችን እነዚህ ስራዎችን ሰርተናል። ይህንን መሰረት በማድረግ እንግዲህ ውጤት ያመጡ አሉ። ኦልሬዲ ከባለፈው አመት ጀምሮ ወደ ውጤት የመጣላቸው አለ። ሌሎቹ ደግሞ በቀጣይ 6 ወራት ላይ የተሻለ ስራ ሊሰሩ በደንብ በዛ ቁመና ላይ እንዲገኙ ተደርጓል። መንግስት የመሬት ማኔጅመንት ሲስተምን ወይም አስተዳደርን ለውጥ ማድረግ ይፈልጋል፣ በዘመናዊ መልኩ መምራት ይፈልጋል። በዚሁ መሰረት የአዳማ ከተማ መሬት አስተዳደር ዘሆል ማለት ነው ከማኑዋል ወደ ሲስተም እያስገባ ነው ያለው፣ ወደ ዲጂታል ማለት ነው። በዚሁ የተነሳ የአዳማ ከተማ ቦሌ ክፍለ ከተማ የካዳስተር ስራ ከገባ ኦልሞስት አሁን 4-5 ወር ሆኖናል። መጀመሪያ በትልቁ ቢሮ ደረጃ ነበረ። እዛ በሚሰጠው አገልግሎት ክራውድድ ሲሆን ወደዚህ ወርዶ እዚህ አገልግሎት እየሰጠን ነው። እንደ አዳማ ከተማ ካዳስተር ከተጀመረ ኦልሞስት ወደ 3-4 ዓመት ነው። እስከ ዘንድሮ ግን ምንድነው በከተማ ደረጃ ብቻ ነው ሲሰራ የነበረው ማለት ነው። ዘንድሮ ያረግነው ሁለት ነገር ነው የተደረገው። አንደኛው የዚህ ካዳስተር ስራ ወደ ክፍለ ከተሞች ማውረድ ስላለበት በክቡር ከንቲባው ጋር ተነጋግረን ለሚመለከተው አካል መጀመሪያ ስልጠና ተሰጣቸው። ለልጆቹ ማለት ነው ለሰራተኞቹ ከኢንሳ ስልጠና ተሰጣቸው። ይሄ ስራ የጋራ መሆን ስላለበት ኔትወርክም ስለሚያስፈልግ የዶክመንቴሽኖቹን አንዳንድ የዚህ የኔትወርክ ጉዳይ ከቴሌ ጋር ከኢንሳዎች ጋር ከከተማ ልማት ሚኒስቴር ጋር በቅንጅነት ስለሚንሰራ ወደ ክፍለ ከተማ ማውረድ ስላለበት ዘንድሮ ነው ወደ ክፍለ ከተማ የወረደው ማለት ነው። ይሁንና እስከ አዳማ ያላት 117,000 ፋይል አሁን 117,488 ፋይሎች አሉ። ከዚህ 56%ቱን ተቀይሶ ምዝገባ ማረጋገጫ አልፎታል ማለት ነው። አዳማ ከተማ ከመሬት ጋር በአቅርቦትና በፍላጎት ብቻ ሳይሆን ህብረተሰቡ ጋር ያለው ቅሬታ ምንድን ነው የሚለው ነገር ሰፊ ጥናት ነው የተደረገው። እንደ አዳማ ከተማ ይህንን ቅሬታ የምንፈታው በየቀኑ የእያንዳንዱን ሰው ቅሬታ በማዳመጥና ለዚህ ይሄ መልስ ነው በማለት ነው ወይስ ራሱን የቻለ ምን ሲስተም ብንጠቀም ምን አይነት ዘዴ ብንጠቀም
ሙሉ ለሙሉ ያዳማን ከተማ የከመሬት ጋር ተያይዞ ያለውን ችግር መፍታት እንችላለን የሚለው በየደረጃው እነስ ለመናገር ከሆነ በዚህ ላይ ግንዛቤ እንዲኖረው ከአመራር ጀምሮ ከሰራተኛ ከማህበረሰብ ኢቭን የሃይማኖት አባቶች ሳይቀሩ ሙሉ እኛንም በደንብ እስኪገባን ድረስ በምንድን ነው መፍታት የምንችለው የመሬትን ችግር በምንድን ነው መፍታት የምንችለው የሚለው ላይ ሰፊ ሆነ መጠነ ሰፊ ሆነ ውይይት አድርገናል። አዳማ በቀረይ 3 ወር ውስጥ ሙሉ በሙሉ የመሬት ምዝገባውን በከተማ ደረጃ ለመጨረስ እቅዳቅዶ እየሰራ ነው ያለው። እዛ ላይ እኛም በራሳችን በኩል በተለይ ከመሳሪያ ጋር ተያይዞ ድጋፎችን አድርገንላቸዋል። ስልጠና ላይም ባለሙያዎችን ካፓሲቲት ከማድረግ አንጻር ድጋፍ አድርገንላቸዋል። ወደ አዋሳም ስንሄድ እንደዚሁ የተሻለ አፈጻጸም ለማስመዝገብ ከፍተኛ ጥረቶች እየተደረጉ ነው ያሉት። ወደ ወላይታ ሶዶም ስንሄድ እንደዛው አለ። ባህር ዳር ላይ አማራ ክልል ከተሞች ላይም ጥሩ እንቅስቃሴዎች አሉ። ስለዚህ ኦቨርኦል እንደ ሀገር ስናየው በተለይ ውስን የሆነውን የመሬት ሀብታችንን ቆጥሮ መዝግቦ ይዞ ከህገወጥነት ከመከላከልና ለተሻለ አገልግሎት ለመጠቀም እንዲሁም ደግሞ ዜጋውን በይዞታው በአግባቡ እንዲጠቀም ከማድረግ አንጻር ከፍተኛ ጥረቶችና ስራዎች እየተከናወኑ እንደሆነ አይተናል። የመሬት ምዝገባ ስርዓት መረጋጋት ለመንግስትም ይሁን ለማህበረሰቡ ከፍ ያለ ጠቀሜታ አለው። በጨረቃ ስም ነው የሚጠራው በፊት ያን ከተማ አስተዳደሩ ቦታውን በማየትም እኛም ኮሚቴዎች ሆነ በተከታታይ እዚሁ ከተማ አስተዳደሩ ላይ በመሄድ ጥሩ አይነት መስተንግዶ ተደርጎልን ህዝቡንም ደግሞ ሰብስበን ህዝቡ ምን አይነት ፍላጎት እንዳለው አስረድተንኛ ከዛ በኋላ ህዝቡ ተስማማ። 3-4 ጊዜ ኮሚቴው ድንኳን ተክሎ የሚያስፈልገን ነገር ምን እንደሚፈልጉ ህጋዊ መሆን እንደሚፈልጉ ሁሉንም ሰው ጠየቀ። ህዝቡ ተስማማ በደስታ ማለት ነው። ከተማ አስተዳደሩ እስከ መጨረሻ ድረስ መሐንዲሶች መድቦልን በቦታው ላይ እየመጡ ያካባቢውን ሳይሰለቹ ሳይደክሙ የነበረውን ፍላጎት ደግሞ ህዝቡ በፍላጎት ቤቱን አፈርሶ ማለት በፍላጎት በግዳይ ሳይሆን በፍላጎት ራሱ እየቀደመ ማለት ነው። ራሱ እያፈረሰ ቦታውን እያስለቀቀልን ቦታውን ሸነሸነልን። የሰው ጥያቄ 140 ካሬ ሜትር ብሎ ነበር የጠየቀው። ቦታችን ግን እንደሚበቃ የሌለውም ያለው አየር ካርታ የሌለውም ያለው በሚለው መሰረት ለሁሉም አንድም ሰው ሳይበተን ለእያንዳንዱ ሰው ቦታውን ሰጥቶልናል ማለት ነው። አሁን በሚታየው ደረጃ በፊት የነበረው ቦታ በጣም አስቀያሚ ነው። መንገድ የለንም። በጣም ውስብስብ የሆነ መንገድ ነው። ዛሬ ግን አሁን እንደምታዩት ተለውጦ ፎቅ ሰርተናል። ይሄ ከተማ አስተዳደሩ በጣም ሊመሰገን ይገባዋል። መጀመሪያ የነበረው ማህበረሰቡ ይሄንን ካደስተር ስራ አንዳንዶቹ የማይፈልጉት አሉ። ምክንያቱም ኦቨርላፕ የተሰሩና አንዳንዴ ዝም ብሎ ይገወጥ የሚፈልጉ ሰዎች ምንድነው ይሄ ካደስተር ከተመዘገበ ትነጠቃላችሁ የሚለው አይዲዮሎጂዎች ነበሩ ማህበረሰቡ ውስጥ ማለት ነው። ለዛ ነው ካደስተርም ብዙም ያልሄደበት። ዘንድሮ ግን ምንድነው ወደ ኬፈ ከተማ ካወረን በኋላ እያንዳንዱን ህብረተሰቡ ማዋያይ ስላለብን ህብረተሰቡ በደንብ አስፈላጊነቱ ላይ ለምን እንደሚያስፈልግ ምን እንደሚጠቅመው ከዛ በኋላ እንዴት እንደሚስተናገድ አንድ በአንድ ህብረተሰቡ የጋራ ካረግን በኋላ ወደዚህ ስራ ይሄ በደንብ ስራው ተጠናቅቋል ማለት ነው። እንዳጋጣሚ ዘንድሮ የያዙት ክብር ከንቲባውም በትኩረት ስለተሰጠ ከዚህ በፊት ከአና ከቻምና በበላይነት እየተሰራ ያለው ህብረተሰቡ ማሳመን ነው። ለማህበረሰቡ ጥቅሙ ካሁን ይልቅ ወደፊት ነው የሚታየው። ፋይል ጠፋ የሚባለው እንደፈለገ የሚደረገው የግለሰብ ፍላጎት የሚፈጸመው ይቀርና በሲስተም የተመራ ይሆናል። አገልግሎቱም የተቀላጠፈ ይሆናል። ትልቁ ነገር ሰው ያው ቦታ ማለት ንብረት ማለት ቤት ማለት ትልቅ ንብረት ነው ታውቃላችሁ። የሚፈልገውን አገልግሎት ለማግኘት የተቀላጠፈ አገልግሎት ያገኛል። ካሁኑ ጀምሮ እየተጠቀሙ ነው ያለው። ፋይል ጠፋ የሚል ይቀራል። ለምሳሌ አደጋ ተፈጥሮ ቢወድም ሰርቨር ላይ ይኖራል፣ በቀላሉ ማግኘት ይቻላል። ለዚህ ነገሮች ስለሆኑ ጥቅሙ ሰፊ ነው። ካደስተር ለነዋሪውም ብቻ አይደለም ወይ ደግሞ ለመኖሪያ ብቻ ሳይሆን መንገዶች፣ ግሪነሪዎች፣ ኦፕን ስፔሶች ሙሉ ለሙሉ እያንዳንዱን የመሬት ተለቅሞ ለምን ጥቅም እንደሚውልና ለምን ስንት ሄክታር ወይ ደግሞ ስንት ካሬ ስንት ስፋቱ እንደሚሆን ፊቸቢቲውም ለምን እንደሚሆን
ለይቱ ስለሚያስቀምጥ እንደዛውም ሆኖ ኢንተርናሽናሊ እንደ ሀገር አቀፍ በኮድ ስለሚታወቅ እና ኮድ ስለሚሰጥ ያንዳንዱን ፐርስል የምንለው ባለቤት አላት ማለት ነው። እነዚህ ካርድስተር ካርታ ሲወሰድ ሰው ግብር ይከፍላል። አንዳንድ ቦታዎች ጭማሪ ያላቸው ቦታዎች አሉ። ለነሱም በወቅታዊ ሊዝ ይከፍልና ይወስዳል። በዚህ እስከ 8 ወር ባለን ግምገማ ውስጥ ወደ 99.8 ሚሊዮን ብር ከካርድስተር ዘርፍ ብቻ ገቢ አግኝቷል ማለት ነው። በከተማ ደረጃ በክፍለ ከተማ ደረጃ በቀበሌ ደረጃ ንብረቱን ማስመዝገብ እንዳለበት ለምን ማስመዝገብ እንዳለበት ደግሞ እንዲያቅ ይህን ነገር ማድረጉ ለሱ እንደሆነ ለሱ በሰራ ቁጥር ደግሞ ሀገርንም የህብረተሰብንም ያገርንም ሪሶርስ መጠበቅ እንደሆነ ያገርንም ሀብት መጠበቅ እንደሆነ እንዲገነዘብ ተደርጎ አሁን ባያችሁት መልኩ ሰው በየቀኑ እየመጣ የራሱን ይዞታ ያስመዘገበ ሲስተም ውስጥ እንዲገባ ያደረገ እየሄደበት ያለው ሁኔታ ነው ያለው። የመሬት ይዞታን ማረጋጋት በይዞታና በንብረት ላይ ያለን መብት ክልከላና ኃላፊነት እንዴት እየተጠቀሙበት እንደሆነ ተረጋግጦ የሚመዘገብ ሂደት በመሆኑ የንብረት ምዝገባ ስርዓተ ትግበራው በአስተማማኝ ዘመናዊና ቀልጣፋ በሆነ መንገድ መሰራት ይኖርበታል። አዳማ ዘንድሮ የካርስተር ስራ ለማጨረስ ነው እንግስቀፍ ያረግነው ለዛ ነው ሌሊትንም ቀንም በሺፍት እየሰራን ያለነው ምክንያቱም ይሄ ለህብረተሰቡ በጣም ጠቃሚ ስለሚሆን ማለት ነው። ሙሉ ለሙሉ ይሄን የካርስተሩን ከጨረስን በኋላ ከተማው ውስጥ የሚታዩት ሬጉላር ሴትልመንቶች አሉ ወይ ደግሞ ህገወጥ የተያዙት እነሱ ሽንሻኑ የሚያስፈልገበት ቦታ ለዚህ ለካርስተሩ ሽንሻኑን ግባ ስለሚሆን ሽንሻኑን በትክክሉ ተሰርቶ ሙሉ ለሙሉ አዳማን እንደ ስሟ ብቻ ውብ ብቻ ሳይሆን የመሬት አስተዳደሯ ውብ እንዲሆን ተደራሽ እንዲሆን እንደዛም ሆኖ የገቢዎች ለገቢ መንግስት ገቢ በጣም በቀልጣፋነት ገቢ የሚታስገባ ከተማ እንድትሆን እንደዛም ሆኖ ነዋሪዋ ያለ ስጋት ማገልገል የሚቻልና ከዚህ በፊት የነበሩት መሬት አስተዳደር ላይ ያለው ሰው አንዳንዴ መሬት አስተዳደር ሰው የሚንገላታበት ወይ ደግሞ ሰው መከራን የሚበላበት አርጎ የሚያስቦን አሁን ግን በዚህ አሻሽለን ህዝቡን የሚንከስበት ጊዜ ነው። ቀጣይ ቀዳችን እኛ አሁን የምናስቀምጠው ምንድነው የጨረሱ ከተሞች ለምሳሌ ከሶስት ወር በኋላ አዳማ ይጨርሳል ብለናል። አዳማን አንድ እንይዛለን። ቀጣይ አዲስ አበባም የመሬት ቆጠራውን ጨርሷል። ክፍት መሬቶችን ቆጥሮ ጨርሷል። አርሶ አደር መሬቶችን ቆጥሯል። በዋና መዝገባ ደግሞ ካርታ ሰነድ ያላቸውን ደግሞ ቆጥሯል። እዚህ እነሱም ወደዛ ይሻገራሉ። ስለዚህ አሁን ካሁን በኋላ እንደ ሀገርም በመሬትና ካዳስተርም እናስቀምጠው ነገር ምንድነው? ምን ያህል ከተሞቻችን መሬታቸውን ቆጥሮ መዝግቦ አወቁ? በዛ መሰረት አስተዳደሩ ነው የሚለው ነገር በቀጣይ በቀጣይ ደረጃ የተያዘው ማለት ነው። እስከወዲያኛው መሬት ሙሉ ለሙሉ መሬት ማስተዳደር ካለብን የመሬትን ችግር ፈተን እያንዳንዱን መሬት ያለበትን ሁኔታ ማስተዳደር መቻል አለብን ካልን ይሄ መሬት በትክክል በቴክኖሎጂ መተዳደር መቻል አለበት። ማህበረሰቡ የመሬት ባለይዞታ የሆነ ሙሉን ሲስተም ውስጥ ንብረቱ ሲስተም ውስጥ ገብቶ ከፈለገበት ቦታ ማንቀሳቀስ የሚችልበት ግዴታ ወደ መስሪያ ቤቶች መጥቶ ወይም ወደ ቀበሌ መሬት አስተዳደር፣ ክፍለ ከተማ መሬት አስተዳደር፣ ከተማ መሬት አስተዳደር ወይም ክልል መሬት አስተዳደር ሄዶ በአካል ብቻ ሳይሆን ኦንላይን ሲስተሙ ኦንላይን ሆኖ በቀጥታ ንብረቱን የሚያስተዳድርበት ነገር መፈጠር አለበት። የመልካም አስተዳደር ችግር መፍታት የምንችለው ከመሬት ጋር የተያያዙ ብልሹ አሰራሮችን መፍታት የምንችለው ሌብነትን ማቃለል የምንችለው ይህንን ካደረግን ብቻ ነው። በዚህ የመሬት ምዝገባ ስነ ስርዓት ከማንም በላይ ተጠቃሚ የንብረቱ ባለቤት ነው። ከማንም በላይ ቀጣይ ወደ ሀገር ነው የሚመጣው። ስለዚህ ያልሰሙ ማህበረሰቦች ካሉ መሬታቸውን እንዲያስመዘግቡ ንብረታቸውን እንዲያስመዘግቡ እንዲመዘገብ
ሲስተም ውስጥ እንዲገባላቸው ከተለያዩ የመልካም አስተዳደር ችግሮች ነጻ እንዲሆኑ ይሄን መልእክት አስተላልፋለሁ። መሬት ምን ያህል ለሀገሪቱ በጣም ወሳኝ ሀብት እንደሆነ ይታወቃል። ይሄን ሀብት የመጀመሪያው ስራችን ማወቅ ነው። ሀብታችንን ማወቅ ግዴታ ነው። ሀብታችንን ካላወቅን ማስተዳደር መምራት አንችልም። ስለዚህ ሀብታችንን ለማወቅ ደግሞ ሁሉም የራሱን ድርሻ በአንድ አካል ብቻ የሚሰራ እንዳልሆነ አይተናል። መሬትን የሚመራ አካል ብቻ መሬትን ለማወቅ ብቻውን ምንም የሚያደርገው ነገር የለም። ስለዚህ አንደኛ ከላይ እስከታች ያለው ስፔሻሊ ፖለቲካ አመራሩ ከፍተኛ ትኩረት መስጠት አለበት። ከሰጠ ውጤቱ ምን እንደሚሆን አይተናል። ስለዚህ ዜጎችም ተጠቃሚ ስለሚሆኑ ከዚህ አንጻር መሬታችንን ለማወቅ ሁላችንም የራሳችንን ድርሻ እንወጣ፣ ህገወጥነትን በጋራ እንከላከል።